كبراتنا كبرنا أدمجوش تينا يستلن عندما ندرجو يسرائيل دمز راديو طابية كيروسالم ميسترال فون يهاموستوات جنبوت ሁለተቀን 2013 ዓ.ም ምረት የአማርኛ አገልግሎት ነው ጀመረን ኢትዮጵያውያን ወጣቶች በእስራኤል ህብረተሰብ የተለያዩ የሥራ ዘርፎች ተቀባይነት እንዲኖራቸው ለማድረግ ብሎም በቁንጅና ውበት የተላበሳቸው ጠያይም ቀልብን የሚስቡ ወጣቶችና የተለያዩ ባለሙያተኞች በእስራኤል ህብረተሰብ ሥራዎች እንዲሰማሩ ለማድረግ ወጣት ዮሐንስ አዛናው ለንቅስቀሳ በማድረግ ላይ ነው የሚገኘው ይሄንን ፕሮጀክት ያፈለቀውን ፕሮጀክት በተመለከተ قال من لس إن كيدا لن وطأت يوحنا سازنا وتناس تلن دبنا له تناس ليش ياو دهنان برقت يجمر كون أنت يا أفلك كحاسب يتوب أيدين وطأت وش كسرائيل برسب قرن دي كلا كلو لما درج ببرايست متريو حيوفي هسرائيلي بميل ينك سك أسك يجمر حال من اندهونس كي تكمو على ماو من اندهونس كي لاد ماج وتشاس لدا إيش إنجلي حيوفي هسرائيلي بيجي فيهم كوت بروجكت ካምፔን ነው እንግዲህ እኛ አበሾችን ወክሎ አበሾችን ብቻ ያው ጥቁሮችን ባተካላይ ያው ከለራችን እንዳብዛኛው ፈረንጆች ቲቪ ላይ ቴሌቪዥን ጋዜጠኛ ምናምን ቦታ ይመናያቸው ሰዎችን በሙሉ ንሱ ነው ስጀ ለህብረተሱ ህብረተሰቡ ማወቅ አለበት እኛም ቆንጆች አሉን እኛም ባለሙያቶች አሉን ጋዜጠኛ አሉን ኢንጂነሮች የግንባታ መሐንዲሶች ዶክተሮች መምራን የተለያየ ባለሙያተኞች አሉን አዎ እና ይሄ በጣም ከሜዲያ ላይ የጎደለ ነው እኛም መብት አለን ያው ባካችሁ ስጡን ሳይሆን በችሎታችን ተወስኖ ያው ለኛም ቦታ አለን በማለት ነውና ባለፈው አሙስ ያው ሁለት ቁጥር ቀረብኩኝ ጧት ሁለት ቁጥር ቴሌቪዥን አሩጽሽ ታይም ቴሌቪዥን ጣቢያ ላይ እዛ ጀመርኩኝ ያው እንቅስቃሴው በጣም ከተጠበቁት በላይ ነው እንቅስቃሴው ጥሩ ነው ብዙ ደጋፊ አለ በተለይ ጥቁሮች ስለ እንዲያዎች የመኖች የተለያዩ ሰዎች በጣም ብዙ ሰዎች ጽፉልኛል ከውጭም እንዴት አንተ ወጣት አበሻዊ ዘረኝነት ሁላ ያለባችሁ እንዴት አሳብከን እንዴት ጀመርከው የሚባል ብዙ ጥያቄዎች አሉ እኔ እንግዲህ አሁን ያለንበት ዓመተ ምህረት 2013 ነውና 2013 ከዛች የእስራኤል ዓመት እንግዲህ 65 ሆነናል እና ከ65ቱ ዓመት ደግሞ የኢትዮጵያን ዩዲያስ 35 ዓመት ባለሳሳት እንሆናለን እንግዲህ ያንን ስናየው ያንን ዓመት በሙሉ ስናየው እንዴት ለኛ አበሻ እኛ ጥቁር እድገት የለንም እላለሁ ለምን እኛ በሜዲያ እንታይም በገዘተኝነት አንድ ሁለት ሶስት አሉ እነሱም በቂ አይደለም በማለት ነው ተነሳውት ህብረተሰቡ ለማስተዋወቅ ብለህ ያሰብኩ ሀሳብ እንደሆን በኢንተርኔትም በኢሜልም ያሰራጨሁን መግለጫ ተመልክቻለሁና በመገናኛ ብዙሃን አካባቢ በማስተዋወቂያ ላይ አድቨርታይዝመንት ወይም ፐርሶሜት ይሉታል በዛ ላይ ጠያይም የቆዳ ቀለም ያላቸው የኢትዮጵያውያን ጨምሮ በብዛት አይታዩምና አሁን ያስከው እንቅስቀሳ የበለጠ የተለያዩ ባለ ኢንዱስትሪዎች የተለያዩ ድርጅቶች ምርታቸውን በመገናኛ ብዙሃን ነው የሚያስተዋውቁና እነሱንም ጨምሮ እንዲያስተዋውቁላቸው ለማድረግ ነው አዎ በጣም ተላልቆች ካምፓኒዎች ያው ያንዳንዱ እንግዲህ ሰው ሲመረጡ ገና በችሎታውና በእውቀቱ ነው ዝም ብሎ ኸምሪም ላሶቶቫ ጥሩ ነገር ለመስራት ያው ችሎታን ያጎቁት መሆን አለበት እና ዋናው ነገር ይሄ ነው መንግስት ማወቅ አለበት መንግስት አሁን እዛ ተቀምጦ አሁን ለምሳሌ በጣናት በኩል በተለያየ ዘረኝነት የሚፈጸመው እኔ በኔ ሐሳብ አብዛኛው ፈረንጅ እኛ አበሻችን አያውቁም እኛ ባልን አያውቁም አሁን በሚዲያ አበሻ ቢታይ በብዙ ጋዜጠኛ ብዙ ቢታይ ያን ዘረኝነት ይቀንሳል በእያምናለሁ ሙዚቃኛ የክነት ባለሙያዎችም የቲያትር ተዋናይ የፊልም ተዋናይ ሌላም የተለያየ ሙያ ያላቸው ከነጮች ያላነሰ ስራ የሚሰሩ ጠያይም የቆዳ ቀለም ያላቸው ጥሩ እንደሚሰሩ ነውና ግን ለመግለጽ የሞከርከው እንደው አያውቁም የሚል አመለካከት ስለሚኖር ያንን ለመዋጋት ነው ይሄን ካምፔን
በጣም ማስረዳት አለብን እኛ ከማንም ከማንስ ማንም ከለር ሳላነሳ ከማንም ማንስ ችሎታለን እና በችሎታችን እንስራ በችሎታችን እዚህ ሀገር አብረን እንሆን በማለት ነውና እኔ አሁን የተነሳሁት ይሄ የስራውን ለኔ ኪሴ ገንዘብ አስገባት አይደለም አላስገባም ገንዘብ እኔ ይሄን ነገር ጀመርኩት ያው ታዳጊ ወጣት አለ በእኛ በኩል የሚፈጠረው የወጣቶች ጉዳይ ችግር በአልኮል ነገር የተለያየ በጣም ጥሩ ሁኔታ አይደለም እና ለነሱም ሞራል መስጠት ነው እኛ እንችላለን እኛ በራሳችን ጥቁር ብንሆንም እኛ እንችላለን በማለት ነው ለነሱም ለማሳየት ነው ተስፋ እንዳይቆርጡ ለሚቀጥለው እድገት ደግሞ ምን አይነት ነገር ነው እናስቀርላቸው የሚባል ነው የተነሳውት ይሄን ሐሳቡ ጥሩ ነው ዮሐንስ አዛን ነው ግን ባላፍቶች በታስያታ ቢዱራ እስራኤሊ ነባሮቹ በገንዘብ የካበቱ አሉ እነሱ የሚመርጡ ብሎንድኒ ሆነች በጣም ነጭ እንደልጥ የመሰለች ቆንጆ ሴትን ይመርጣሉ ጠይም ሴትን ከመምረጥና ይህም ከዘረኝነትም ሊሆን ይችላል ወይም ዘረኝነትም ላይሆን ይችላል የመተዋው በቂ መተዋወቅ ስራዎች አልተሰሩም ከዛ አንጻርም ሊሆን ይችላልና አሁን በጀመርከው እንቅስቃሴ ላይ የበለጠ ለመተዋወቅ እንዲሆንና ባለሙያዎች ችሎታ ያላቸው ሰዎች ወደ ሚዲያው ወደ መገናኛ ብዙሃን እንዲመጡ ለማበረታታት አሁን ለምሳሌ ኢንተርቪው ስቀርብ ስለዚህ ጉዳይ ጠይቁኛል ብሎንዲኒት ጸጉራቸው ብሎንድ ምናምን የሚል አይናቸው ሰማያዊነት የሚባል ጥያቄ ያቻሉና ስንመለከተው አብዛኛው ህብረተሰብ ጠያይም ናቸው እና እሱንም ያው አሁን ለምሳሌ ኢንተርቪው ሲቀርብ ዋናው ነገር ነው አጥራፈዛ ማስቀምጥላቸው ዋናው ነገር ሳላመጣ ሌላ ነገር እንትሳለ ወነቱን ነገር ነው ፍታቸው ላይ መገልጽላቸውና አሁን ተቀባይነት ያገኘው ነው ባለፈው ሳምንት ያው ኢንተርቪው ሲቀርብለት ቁጥር ታዋቂ ፕሮሶማይ በደረጃው 8ኛ ነው ዛገር እሱ አሁን ቃል ገብቶልኛል በትልቅ አይነት ፕሮጀክት እንሰራለን ያለ ይሄን ነገር ረዳለው ደግፋለው ይሄ ብዙዎች ያላሰቡት ነገር ነው አንተ አመጣህ ሳትፈራ ወነቱን የገለጽከው ነው ያለኝ እና እኔ አንዳንድ ነገሮች ስሰራ አምንባቸዋለሁ መጀመሪያ መሞከሩም ጥሩ ነው ያው መጨረሻው ላይ ጥሩ ባይሆንም መሞከሩ ዋናው ጥሩ ነው ይሄን ማስተማር አለብን ለወጣቶች ተስፋ ለመቁረጥ አገራችን ናት ሌላ ሀገር የለችንም ያው አባቶቻችን አያቶቻችን ጸልየው እዚህ ሀገር ደርሰናል እና እዚህ ሀገር ደግሞ መዋጋት አለብን መዋጋትል በጥሩ ሁኔታ ነው በችሎታችን ይህንን ፕሮጀክት ያፈለቀውን ሐሳብ ግቡ ስኬታማ እንዲሆን የተለያዩ የመገናኛ ብዙሃን ያዋና አዘጋጆች አሉ የተለያዩ ቻናሎች ጣቢያዎች አሩጽ ሪሾናል አሩጽ ሽታይም አሩጽ ኤሰር ወዘተር ፌመሳሰሩ የቴሌቪዥን ማሰራጫ ጣቢያዎች አሉና እነዚህን ጥሩ ሞዴል ለሌላ ጥሩ አሪያ ሊሆኑ ይችላሉ የምትል ወይም በቁንጅናው ዓለም ወይም በሙያው ዓለም ያሉትን ሰዎች ለማስተዋወቅ ለማምጣት እንዲቻል በተለይ በቁንጅናው ዓለም በኢትዮጵያውያን ወጣት ሴቶች አካባቢ እንዲያው በዚህ በመገናኛ ብዙሃን ደፍረው ለመታየት የሚፈልጉ ሴቶች አሉ? ሴቶችም ወንዶችም ተዋናዋን ዘፋኝ አሉ ህፃናቶችም 6 ቁጥር የህፃኖች ቲቪ አለ ዘመን ለመግባትም የሚፈልጉ አሉ ያው አሳቡ ዋናው ነገር ኪቡት ጋልዮት ነው የሚሉት እንግዲህ የእስራኤል ሀገር በተለያየ ሀገር መጠናል የተለያየ ሀገር በራሰቦች ነው የሚባለው ተከከለ እና እሱን አሁን እሱ ቲቪ ላይ የለምና እሱ ለማሳየት ነው ዋናው ትረብ አሁን ለምሳሌ እኔ በኤም ፕሮጀክት ጀምር መጀመሪያ ድጋፍ የፈለኩት ከህብረተሰብ ነው አነስተኛ ድጋፍ ነው ያለው ከህብረተሰቡ ለምን እንደሆነ አይገባኝም ጥሩ ነገር ነው የሚሰራው ከግንዛቤ እጥረት ሊሆን ይችላል ዮሐንስ አዛን ነው ይሄ የሚዲያ የመገናኛው ታር በጣም ትልቅ አስተዋጽኦ እንደሚያበረክት ነው በጣም ተጽዕኖ ያሳድራል ለህብረተሰቡ መጥፎ አመለካከት ካለው ያ መጥፎ አመለካከት እንዲቀይር ማድረግ የሚቻለው በመገናኛ ብዙሃን አማካኝነትና ህብረተሰባችን ገና ይሁን ሁኔታ የተገና ባለመገናኛ በቂ ግንዛቤ ላይኖር ይችላል
እና ይሄ ከ30 አመት በበላይ ነሳቤ ትንሽ ለየት ይላል። ያው ዋናው ነገር ይኸውልህ አንድ ነገር ለራስህ ብቻ ሳይሆን አሁን የሚሰራውን ስራ ለህብረተሰባችን በጣም ጠቃሚ ነው። በተለይ ለወጣቶች ለትውልዱ ተስፋ እንዳይቆርጡ ከኛ ድጋፉ ካልተጀመረ ሌላ ትርጉም የለውም። ገብቷል? ዋናው ነገር ከኛ ነው መነሻለበት። ተደጋፈን ተባብረን ከሆነ ያው ወጥካ ይገኛል። እስኪ አሁን አብዛኛው ማግኘው ድጋፍ ከፈረንጆች ነው። እስኪ መለስ ትንሽ እንመለስና በጠቀስከው የኢትዮጵያ ዮርዳኖስ መስራይል ሀገር ቆይታ ወደ 30 አመት በላይ ያስቆጠረ ነው። እስካሁን ብዙም አልተራመድንም ነው ያልከው። ወነትከን ነው አሁን ካሁን ቀደም ያየናቸው በመስራይል የመገናኛ ብዙሃን በአርቲስቶችን ተመልክተናል። ለምሳሌ እንደ የቁንጅናው በእስራኤል ታሪክ ኢትዮጵያ ዮርዳኖስ ቆንጆ ማነች ቲቲ ቲታይሽ የእሷ የእስራኤል የቁንጅና ንግስት ሁና መመረጧ በጣም የሚያበረታታ ነው። ቀደም ሲል ደግሞ የሙዚቃ እንደ ሀጌት ያሱ የመሳሰሉ ዘማሪያን ይህን የመሳሰለ ስናይ ህብረተሰባችን ከይቅርታ ጋር በቤተሰብ አካባቢ የሚፈጠር መጥፎ ግድያን፣ አምባጓሮ፣ ጥላቻ ካልሆነ በስተቀር በብዛት እንዲህ አይነት ጥሩ መልክ ጥሩ ገጽታችን የሚያሳይ ነገር የለም እና አሁን ያስከው እንቅስቃሴ ይህን የመሳሰለ ሁኔታ የበለጠ ለወጣቱ ትውልድ ሊያበረታታ ይችላል የሚል እምነት አለ። በጣም መጀመሪያ የወንድም ልጆች አሉ፣ የትናንሾች ገና የሚያድጉ የአክስት የዘመድ ልጆች አሉ፣ መቃቸው ህጻናቶች እና ለነሱ እድገት መስጠት አለባቸው፣ ማመን አለባቸው እነሱ ገና። እኛ ደግሞ ቻለም ጥሩ ነገር ሰርተን ለማለፍ ነው። የሚከተለው ትውልድ ደግሞ በጣም ተሰቆ በጣም እንትን ተጨንቆ እንዲሰራ አይደለንም ሐሳባችን። ዘረኝነት ለማጥፋት ነው የምንሞክረው እና አሁን በብዛት በቲቪ እንደኛ ያሉ ተቃቆሮች ቢታዩ ዘረኝነቱን እየቀነሰ ይመጣል ብዬ ማምነው። እና ያው ባሁን እንቅስቃሴ ለአበሾች ብቻ ሳይሆን ያው ተመናሉ የመናሉ ማሮኮ ከሆዱ እነሱ በጣም ሜሴጅ እንትን ደብዳቤ ይልካሉ። ስለዚህ ጉዳይ እነሱም በቂ ተሳትፎ የላቸው ማለት ነው። አዎ የላቸው ተሳትፎ። እና የሚከተለው እርምጃ ደግሞ በፖለቲካ ውስጥ ጉዳይ የተመረጡትን ሀብሬክ ነሰት በእነሱ ጉዳይ ደግሞ የሆነ ነገር መፍትሄ እንፈልጋለን። ስለዚህ ጉዳይ ስለዚህ ፕሮጀክት እና ይህን ለማንቀሳቀስ ቀላል አይደለም፣ በጀት የሚጠይቅ ነገር ነው። በስተጀርባ ይዞ በርታ ብሎ የሚያበረታታህ ድርጅት ወይም አካል አለ? ያው ድርጅት የለም በአብዛኛው። እንግዲህ ውሌ እኔ ማመሰግነው በተለይ መጀመሪያ ቤተሰቦቼ፣ እናቴን፣ አባቴን፣ እህቴ፣ ወንድሞቼ እነሱ በእውነት ብዙ አመት ነው የሚደግፉኝ እና ከነሱ ውጭ ጓደኞች አሉ። ግን ባጀት የገንዘብ ጉዳይ የሚረዳ ሰው የለም፣ ገናም አልተነሳም። አሁን እኔ ይህ ፕሮጀክት አሁን ለምሳሌ ብዙ አሙታ አሉ የኛ ህብረተሰብ ስለ ህብረተሰብ ጉዳይ የሚሰሩ አሁን እኔ ባልጠቅስም ስማቸውን እነሱ ማድረግ የለባቸውን ነው የምሰራው። አሁን እነዚህ እንደዚህ አስበው ቢሰሩ ኑሮ ትንሽ ለውጥ እናመጣለን። አሁን ግን እኔ ብቻ የምዋጋው በአሁኑ ጊዜ አኒ እንደምገምተው በዚህ በጀመርከው ፕሮጀክት ላይ ብዙ ሰዎች ሁኔታው በጠለቅ ብሎ የተገነዘቡ ሰዎች አስፈላጊውን ድጋፍ እንደሚያደርጉልህ ተስፋ አድርጋለሁ። እንዳልከው እንዲያው ዝም ብለን ተቀምጠን ዘረኝነት አርሎኝነት ማለቱ በቂ አይደለምና ያንን መጥፎ አመለካከት ያለው ህብረተሰብ አስተሳሰቡን ግንዛቤው እንዲቀይር እና ለማጠቃለል ይሃል ዮሐንስ አዛናው ከህብረተሰባችን ምን ድጋፍ ነው የምጠይቀው? ድጋፍ አንደኛ የኛ ህብረተሰብ ችሎታ እንዳለው አውቃለሁ፣ ባለሙያዎች እንዳለው አውቃለሁ። ዋናው ነገር ተባብሮ መስራቱ ነው። መደጋገፍ ያስፈልጋል። ይሄ ነው አብዛኛው። እኔ ብዙ አልጠይቅም፣ ብዙ አልፈልግም። ማለት እያንዳንዱ ሰው እንግዲህ አመቱን አይቶ ቆጥሮ 35 አመታችን መሆናችን አይቶ አውቆ
ምንድነው የጎደለ? ምን አይነት ነገር ነው? እኛ ምንድነው ትክክል ማይሰራ ነገር እዚህ ሀገር? ምናምን ተባብሎ ወደፊት እድገት ለማየት እንዲያይ ነው ፈልገው ነው። ለሰጠው ቃለ መግለጫና ቃለ መጠየቅ በጣም እናመሰግናለን። አመሰግናለሁ ሻያው። የእስራኤል ድምጽ ሬዲዮ ጣቢያ የአማርኛ ስርጭቱን ከዚህ ላይ ፈጸመ። መልካም ቀን ይወድላችሁ።